ሰላም ሰላም እንደምን አላችሁ ተመልካቾቼ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዴ እንደምታዩት ቀለል ያለ ፈጣን የሆነ የሚጣፍጥ የሞኮሮኒ ሰላጣ አሰራርና የነጭ ሽንኩርት ዳቦ እንዴት አድርገን እንደምናዘጋጅ የሚያሳይ ቪዲዮ ነው። ለቀላል ምሳ ወይም እራት የሚሆን ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። የሞኮሮኒ ሰላጣውን ለማዘጋጀት ተጠቀምኩት የተቀቀለ ሞኮሮኒ። የፈለጋችሁትን አይነት መጠቀም ትችላላችሁ። አንድ ሳለሪ፣ አንድ ካሮት፣ ግማሽ የፈረንጅ ቃሪያ እና ሁለት ቀጫጭኑ የባሮ ሽንኩርት፣ ሁለት የሾርባ ማንኪያ የወይራ ዘይት፣ አራት የሾርባ ማንኪያ ማዮኔዝ፣ አንድ የሻይ ማንኪያ ቪነገር፣ ግማሽ የሻይ ማንኪያ ጨው፣ ሩብ የሻይ ማንኪያ ሰናፍጭ እና ሩብ የሻይ ማንኪያ ቁንዶ በርበሬ ናቸው። ያው ለአንድ ካርቶን መኮሮኒ ማለት ነው ይህንን የሚያህል የተጠቀምኩት እና ማዮኔዙን እና የወይራ ዘይቱን እደባልቀዋለሁ። ከዛም ቬነገሩን፣ ጨውን፣ ማስታርዱን፣ ቁንዶ በርበሬውን ሁሉንም አንድ ላይ ጨምሬ አዋህደዋለሁ። በደንብ አድርጌ አዋህደዋለሁ። እንዲህ በደንብ አርጌ ካዋሃድኩ በኋላ አትክልቶቹን እንደዚህ በቀጫጭኑ ከታትፊያቸዋለሁ። ካሮቱንም በዚህኛው ነው የፈቀፈኩት፣ በትልቁ ክፍል ማለት ነው። ከዛ ከመኮሮኒው ጋር እደባልቃቸዋለሁ። ከዛም ያዘጋጀነውን ሶስ እንጨምርና በደንብ አድርገን እናዋህደዋለን ማለት ነው። በጣም ቀላል የሆነ ለፍጥነት ጊዜም የሚሆን የሚጣፍጥ ቆንጆ የመኮሮኒ ሰላጣ ነው። እናንተ ሞክሩት። በማንኛውም ወቅትም ልንመገበው የምንችል ምግብ ነው። በሙቀት ጊዜም በማንኛውም ጊዜ ልንመገበው እንችላለን። ከሌሎች ምግቦች ጋር ማቅረብ እንችላለን ማለት ነው። እና ይሄው ይሄንን ይመስላል። በጣም ነው ለአይንም የሚያምረው። ቆንጆ ምግብ ነው። እናንተም ሰርታችሁ ሞክሩት። አሁን ደግሞ የነጭ ሽንኩርት ዳቦ እናዘጋጃለን። በማንኛውም በተጋገረ ዳቦ ነው የምናዘጋጀው። እኔ ይሄንን ረዥሙን ዳቦ ነው የተጠቀምኩት። ግማሽ ኩባያ የገበታ ቅቤ እጠቀማለሁ። ከፍሪጅ አውጥቼ ውጪ አቆይቼዋለሁ። አንድ ሰዓት ወይም ከዛ በላይ የሚሆን ውጪ ብናቆየው ለስለስ ይልልናል። እና ጨው የሌለው ስለሆነ የተጠቀምኩት ሩብ የሻይ ማንኪያ ጨው እጠቀማለሁ። ጨው ያለውን የገበታ ቅቤ የምትጠቀሙ ከሆነ ጨውን ማስቀረት ትችላላችሁ። እና ሩብ የሻይ ማንኪያ ቁንዶ በርበሬ እና አንድ የሾርባ ማንኪያ ደረቅ ፐርስሊን የተጠቀምኩት፣ ፍሬሹንም መጠቀም ትችላላችሁ። እና ሶስት ፍሬ ነጭ ሽንኩርት እንደዚህ ድቅቅ አርጌ ከትፌ ጨምሬበታለሁ፣ ወይም መፍጨትም ትችላላችሁ። እና በደንብ አድርገን እናዋህደዋለን። እንዲህ በደንብ ካዋሃድ ነው በኋላ ዳቦውን ያው በምንፈልገው ሳይዝ አድርገን እንቆራርጠዋለን። ከዛም ከላይም ከታችም በደንብ አድርገን እንቀባዋለን። ኦቭን ከሆነ የምናስገባው በአንድ በኩል ብቻ ነው የምንቀባው። በመጥበሻ ከሆነ ግን የምንሰራው ከላይም ከታችም
ነው ማለት ነው የምንቀባው እንደዚህ አድርገን እኔ በመጥበሻ ስለሆነ የማደርገው የምጠብሰው ትንሽ ቀላ እስኪልልን ስለምንጠብሰው በሁለቱም በኩል እንድንቀባዋለን ማለት ነው እና ሁሉንም እንደዚህ አድርጌ ጨርሳለሁ መጥበሻዬን ሞቅ አድርጌዋለሁ እሳቱን ቀነስ አድርገን እንዳይቃጠልብን ነው የምናሞቀው ከዛም ዳቦውን እንደዚህ እናስቀምጣለን ከዛም ያገላበጥን በሁለቱም በኩል የምንፈልገው አይነት ከለር እስኪኖረው ድረስ እንጠብሰዋለን ማለት ነው እንዴ እንደምታዩት በጣም ነው የሚያምረው ቆንጆ ከለር ነው ያለው ያው እናንተ እንደምትፈልጉት ማለት ነው እና አሁን ይሄው እኔ የምፈልገውን ያህል ቀላ ስላለልኝ አውጥቻለሁ በጣም ልዩ ነው በጣም ነው የሚጣፍጠው እና ከማንኛውም ምግብ ጋር እንዲህ ከጎን ማቅረብ እንችላለን እኔ ያው ከመኮሮኒ ሰላጣ ጋር ያቀረብኩት በጣም ነው የወደድነው በጣም ነው የሚጣፍጠው እናንተም ሞክሩት እንዲያዘጋጀነውንም ዳቦ ብቻውንም ለመክሰስ ልንመገበው እንችላለን ልጆች በጣም ነው የሚወዱት እንዲሁ ለመክሰስ ይሆናል ማለት ነው እና ይሄን ቪዲዮ ከወደዳችሁት ላይክ ሼር አድርጉ አስተያየትም ካላችሁ ጻፉልኝ ለቻናሌ አዲስ የሆናችሁም እንኳን ወደ ቻናሌ በሰላም መጣችሁ ሰብስክራይብ በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ ያመሰግናለሁ በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ ደህና ቆዩኝ